ወንድሜ እንደዚህ ላል የመጣው ከሳውላ ነው ወላይታ ሶዶ ከተማ ላይ ነው የሚማረው ጀሚ ካርሞ በዚህ ድሜው በከባድ ሁኔታ የደም ካንሰር ታማሚ ሆነ ያም ብቻም ሳይሆን ጨጓራውን በጣም ይታመም ነበር አባቱ ወደ ሆስፒታል እንሂድ ብሎ ከሀገር ቤት ሲመጣ እኔ እንደዚህ አልኩኝ ሐዋርያው እስራኤል ዳንሳ ጋር ቢሄድ ገስታውስ ብገባ እግዚአብሔር ይፈውሰኛል አልኩኝ አምኜ ወደ ሐዋርያው ጋር ገስታውስ ገባሁኝ ጸለየልኝ አዋጅ ተገለበጣለኝ ሄጄ ስመረመር የደም ካንሰር ይሸለማልኝ ነፃ ወጥቻለሁ ይላል የታና ክብሩ እንዴት ነህ ልጅ እግዚአብሔር ስም የተባረከው አንተ አይተህ ተመረመረ የለም አሉ የለም አዎ ነቢይ ጉሩም በቅርብ ቀን ነው ልጄ እንደዚህ ሆነው አቃለሁ ከዛሬ 15 ቀን በሚት ነው የገባው እኮ አልኩ ቅርብ ቀን ውስጥ ነው ቀኑ አስተዋውሳለሁ ልቦች አፍ ላይ ቆሞ አይበላም አይጠጣም ተደግፎ ነው የሚሄደው አሁን ተመረምረ የለብም አሉ የለም ጉባኤ ቆሞ ለጌታ ክብር ያመጣል ክብር ለጌታ ወስካለ ለጌታ ክብር አሹ አሹ ኢየሱስ አንዮ አሹ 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 ኢየሱስ አንዮ አሹ ኦጣናሳሊና ተዋፈታ ኑኤሚዮጋ ሄታ ጋላታ ለናቶራ ለኔካ ኩሻባካ አሹ አሹ ኢየሱስ አንዮ አሹ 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 ኢየሱስ አንዮ አሹ ኦጣናሳሊና ተዋፈታ ኑኤሚዮጋ ሄታ ጋላታ ለናቶራ ለኔካ ኦፋይ የታለቱም ጀባ ኒዮጌዶ ጋላታ ይነናሹ ታማታይ ኩሻባካ ኩሻባካ ኒዮጌዶ ጋላታ ይነናሹ ታማታይ ኒዮጌዶ ጋላታ ይነናሹ ታማታይ የታለቱም ጀባ ናጋጋው ሄማጋው ኩንቻጋው ቶካጋው ፊንታጋው ኢሃጋው ናጋጋው ኒዮጌዶ ጋላታ ይነናሹ ታማታይ አሜን ሃሌሉያ አሜን አንዴ ቁጭ በሉ የሞቴሶስ እንሳይቻለሁ ያስ እንደዚህ ገርሞኝ አያውቅም አሜን በሳቱ አልቅሻለሁ ወዱ ይሄ ነው የሚያክለው ልክ ነኝ ያው በጌታ ቤት በጣም ያበጠ ወይኔ አሜን አሜን በጣም ያበጠ መቀመጥ የማይችል መተኛት የማይችል ለጌታ ይታለልል ታጭብጨባ እስቲ አሜን አሁን ስታዩ ባይናቹ የከሳሶ ነው በ15 ቀን ውስጥ እኔ ማቆኝ ነኝ አሜን ማይራመት እዚህ ከሳሶ ፎቅ አለ ፎቅ ወጥቶ ምግብ ማይበላ ወንበር ላይ የማይቀመጥ ወይ መጸለያ ክላስ ተደግፎ ምገባ ይችላል ልክ ነኝ ልክ ነው ለነዚህ አይነት ሰው ከጌታ ወጪ ማን ይደርሳል ማነው ከኢትዮጵያ ወጪ እንዳይባል አቅሙ አይፈቅድም አባቱ በአይኒ እያየ ለሞት የቀረበ ሰው ነው ሲጸልይም አልቅሻለሁ ሲፈጎስም ደስ ብሎኛል አሜን እባካችሁ ቆማችሁ ጌታን እንዳትሉ ለጌታ ለጌታ አልከሰርኩም አላፈርኩም አንተን ብዬ አልከሰርኩም አላፈርኩም ጌታን ጌታን ብዬ ከትላንቱ ይልቅ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ጨምጨባዬ ብሷል በሷል ጨምጨባዬ አልከሰርኩም አላፈርኩም አንተን ብዬ አልከሰርኩም አላፈርኩም ጌታን ጌታን ብዬ ከትላንቱ ይልቅ ብሷል ምስጋና ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ጨምጨባዬ ብሷል ብሷል ጨምጨባዬ ለችግረኛው ምስኪን ምታሰበ ለክፉም ቀን ማምቃሪው ከልብ የታለ ጭንጨባ እመውቴ አለ ገና ለገቦ የሚሰጠው ሰላም የዘላለም ነው ልዜ ምረል ላሜ እስክል ብዙ ጨምጨባ ልጄ ምረል ደስ ያለው ጌታን በእልልታ በጭብጨባ ያከብራል እስቲ ኢየሱስ ጌታ ነው እንግዲህ አንተ ተማሪ ነህ በልጅነት የመጣብ ይሄ አዋጅ እግዚአብሔር ገልብጦልሃል ብዙ ሰዎች ደግሞ እንዳንተ አሉ እግዚአብሔር የመጀመሪያም የመጨረሻቸውም የሆነ ሌላ ምንም አማራጭ የሌላቸው ሰዎች አንተ በታመም ጊዜ በዚህ በልጅነት አይምሮ አባቴን ወደ ገስታውስ ወደ ሐዋርያው ጋር ወሰደኝ እንጂ ሆስፒታል አልገባም አልክ ገባ እግዚአብሔር ሰማህ ተፈውሰው ወጣ
በዚህ ሰዓት በብዙ ጭንቀት ውስጥ ላሉ ሰዎች በእንደዚህ አይነት ኬዝ ውስጥ ላሉ ሰዎች ምን ማለት ትፈልጋለህ? እሺ እነምለው እኔ ከዛ ስመጣ አባቴ እንዳለ እኔ ግን መግባት ፈልጋለሁ ለኪ ሞቻለሁ በቃ ሰው ሀገር ቤት ሰው ሁሉ በቃ እሱ መች ነው የምሞተው በቃ ለክሶ እንደላለም ብሎ ሁሉ ሰው እየጠበቀ ነው እና አባቴው እንደዚህ ነው ሲል አው አለ ዶክተር እንደዛ ሲል አባቴው ብዙ አማርኛ አይሰማ እና እኔ በጎፈኛ ለሱ ነገርኩት እና እኔ በቃ ቀጥታ አንተን ይዤ አሁን ወዘተለዳለው ያለው ነገር ንብረቴንም ሽጬ ይዤዳለው ምናምን አለ ከዛ እኔ አባ ወይ እኔ አለልም እኔ እስራኤል ዳንሳ ካገባለው አልኩ ከዛ እኛ ሀገር ላይ የሆነ በጣም ችግር አለ በጣም ችግር አለ እይ ጠንቋይም ብዙም ያለው እዛ ነው ያለው ጎፋ ነው ያለው እና አባ እኔ ሄዳለሁ ምን ይሁን እኔ ሄዳለሁ አልፈልግም እኔ እግዚአብሔር ጋር ነው የምሄደው ሄዳለሁ አልኩት አባዲያ በቃ እኔ እንሄዳለን ምናምን አለ እሺ በቃ ብዬ እኔ ቀደም ብዬ ከሱ መጣሁ መጥቼ በጣም የሚወዳቸው ጓደኞች የነበሩ እዚያ አሉ ለነሱም ካንሰር የሚባል ነገር ለማንም አልነገርኩም እስኪ አሁን እዚህ ነኝ የምነግረው ለማንም አልነገርኩም እና ጨቋራ ብዙ ያሰቀየኛል እሷን ብቻ ነግራለሁ ለማንም አልነግርም ነበር ከዛ ጌስት ሃውስ አርብለት ገባል አርብለት ከሰዓት ገብተን አድረን ቅዳሜ ወጣን ቅዳሜ ስንወጣ ሄድና ተመረመረ አለ እሺ ብዬ መጣሁ እና ከዛ መጥቼ እንትን አይነት በላውና ጨቋራው በጣም አሰገረኝ ደሞ ለሱ ጨጓራን አልነገርኩም ነበር እና ወይኔ እሷን በነገር ጨጓራም ሁለቱም ነበር የሚያም አው አሁን የተፈወስከው ከሁለቱም ነው ከሁለቱም ነው ግን ጨጓራን ጌታና አክብር እስቲ ከዛ እኔ ወጣው ቤት መጣው ጓደኞቼ ጋር ገባው ከዛ ያለው ይሁድለት ደሞ ወደዚህ መጣው እና ነብይ ደነቀ ያለ ተነሳለኝ ተነስቼ ያለው ጠንቋይ ከእንግዲህ ወዲ አይዘራ ማለት እሺ አልኩት ያን ውሃ ጠጣለ ጠጥቼ ያለው ሂጀ ሶስት ቡና ጠጣው ጮቃራው ዝም አለ ከዛ በኋላ ጌታና ክብር እስቲ ለጌታ የታል የታል ከዛ በኋላ ሂጀ ተመርምር ያለው ምንም ካንሰር የለም ዋይት ብለድ ሴል እኔ አሁን ነርሲንግ ተማሪ ነኝና ዋይት ብለድ ሴል መሆን ያለበት ከ5000 እስከ 10000 ነበር ያንተ ግን 280 ምናምን ሺህ ነበር ያለ ይሄ የተባለው ካንሰር ከነጠፍቷል መዳን ምችሎ መዳን በኢየሱስ ብቻ ነው ያለው መታቹ ሐዋርያ እስራኤል ዳንሳጋ ምንም ሌላ ለሌላ ነገር አትከፍሉም ለመብልና ለሌላ ነገር ትከፍላላችሁ ለጸሎት መስከፍል ነገር ምንም የለም መታቹ ተጸለዩ ተፈወሱ ነው ምለው ሌላ ጌታና ክብሩለት የታል ለጌታ ሁሌ አንድ ነገር ነው ያምናለሁ እግዚአብሔር ሲሰራ ሰይጣን ይዋሻል ወናቱሸት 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 ዛሬ እንዲብዬ ልባርካችሁ በዘመናችሁ ሁሉ ለዛ ቆን ሐዋርያቶች ሐዋርያ ጴጥሮስ አንድ ቀን ሲናገር እንደዚህ አለ ልክ ጻሐፍቶች ሰዱቃውያንና ፈሪሳውያን መጡና እንደዚህ አሉ ይሄ የሚደበቅ ተአምራት ስላልሆነ ልንደብቀው አንችልም ብለው አሳሰሯቸው ይላል የሚገርመው ጴጥሮስ እንደዚህ አለ እናንተን እንስማ ወይስ እግዚአብሔርን እንስማ አጠገብ ያለውን ገፋርግና እነሱን ተሰማለህ ወይስ እግዚአብሔርን ተሰማለህ በለው እግዚአብሔርን እሰማለሁ የሚል አለ ወይ እግዚአብሔርን እሰማለሁ የሚል እንደዚህ ይመጣል ካለበት እንቆቅልሽ ነፃ ይወጣል ካለበት መከራ ነፃ ይወጣል አጠገብ ያለውን ገፋ አድርግና ምትሰማው ለይተው ወቀበለው በቃ አሜን ደሳ አንድ ጥያቄ ጠይቀኝ እኔ መበቀል እፈልጋለሁ በጠንቋይ ላይ በሁሉ ነገር ላይ ታስሮ ቤት ለቀመጡ እኛ ገር ላይ ብዙ ሰዎች አሉ መበቀል ፈልጋለሁ እኔ ጥላት ላይ ቅባት ፈልጋለሁ ሃሌሉያ አሜን ነብይ ጉሩምና አዝጋ እስቲ አሜን አሜን ዛሬ የቃሉ ሐሳብ ይሄ ነው ማን ነው ጋንተ መንገድ የሚያሳይ የሰማችሁ ነው ያው አንዳና አባቴ እንዲቆ ነው አንኮ ለብዙዎቻችን ወይ አባቴ ወይ አያቴ ጠንቃይ ነው ወይ ጠንቃይ በተጠቃሚ ነው ምናቀው ጠንቃይ እንጂ ጌታ አላወቀንም ለይድር ነው የምናቀው እንጂ ቸርቹ እስቲ አሜን አሜን ይመስለኛ መንፈሱ ተናንቶ ሊሉ ይችላል ከነሱ በሰብ እየሶ ቢሞት ሌላ ችግር ነው ያስባል እሱ ምን ያለኝ ነው ይቀበላለሁ በቀላለሁ ይቀበላለሁ በቀላለሁ
ይሄንን ቀን ማለት ነው ሰይጣን አውቋል እና ምፈልገው ምንድነው ቶሎ ኢየሱስ ቢሞት ለሎች አያስቸግሩ ነቢ አይሉን ጌታ አይሉን ገስታውስ አይሉን የሚያስቸግረው ይሄ ነው yes ማለቱ ነው ገና አቅም ሳያገኝ ሊገለው ይፈልጋል ጣልቃ ባይገባ ኖሮ እግዚአብሔር yes አሜን በቅርብ ጊዜ በልልኝ በቅርብ ጊዜ በባጠገብ ያለው ጠንቋይ ባጠገብ ያለው ጠንቋይ አንተ ከዚህ ግቢ ስትሄድ አንተ ከዚህ ግቢ ስትሄድ ሻንጣውን ይዞ ሻንጣውን ተሸክመ yes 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 ኦት ያለው ታለየታ hey yes see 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 ገውቶ አለ ኢየሱስ በገርማን እበቱ እየተራመደ ገብቶ አለ ንጉሱ እየተራመደ በችግር ላይ እየተራመደ በበሽታው ላይ እየተራመደ በሐዘኑ ላይ እየተራመደ ጮታ ለለታ አይኑ አረፈብኝ ወዳጄ አይኑ አረፈብኝ ወዳጄ አይኑ አረፈብኝ ወዳጄ አይኑ አረፈብኝ ወዳጄ ከሰው መሃል ሲያደላልኒ አየሁት ባይኒ ከሰው መሃል ሲያደላልኒ አየሁት ተሸክሞኛ በድስር ክንፍ እቅፍ አርጎኛን በድስር ክንፍ እንደ እናትም አባትም ሆነልኝ ሆነልኝ ደንቁ ኢየሱስ እንደገና አምላክ እንደገናዬ በእጁ ምዳው ወንኬን ጥላዬ ጌታዬ ጌታዬ ኢየሱስ ጌታዬ እንደገና